በቃ አንድ ደቂቃ ይፈቀድ፣ ከዛ በላይ አይበልጥ መሰለኝ። በዚሁ በተመሳሳይ ርዕስ በጣም ፊል ስላረኩኝ ኢትዮጵያ ውስጥ ባለው ነገር ማንህና እጄ ልስጥህ የሚል ግጥም ጽፌ ነበር። እኔ በበኩሌ ተስፋ ቆርጬ አላቅም። በመጽሐፍ ቅዱስም በቁርአንም አጋጣሚ እኔ ሙያዬ የቁርአን ትንታኔ ላይ ነው የተማርኩት እና ኢትዮጵያ ሀበሻ ምድር ወይ ሀበሻ ህዝብ ቃል ተገብቶለታል ከአምላክ የሚል እምነት አለኝ። ላይጠፋ ችግር ላይ ላይወድቅ። ስለዚህ በመጨረሻ ሰዓትም ቢሆን ከችግር መውጣታችን መዳናችን አይቀርም። እጃችንንም አሁን ለጠቀስኳቸው ችግሮች አንሰጥም። ይሄን በየጊዜው እያየን ነው። ስለዚህ እኔ ማንህና እጄ ልስጥህ ብዬ ተነስቻለሁኝ። አብረን እጃችን አንሰጥም አይደል? እሺ። ቃሌን ሳታደምጡኝ ሳላዳምጣችሁ ነገር ስትለውሱ ስሳደብ ሰድባችሁ ስቀል አቃላችሁ ነፍጥ ስታነሱ ቃል ስንወራወር ብዕር ስንጣቀስ ወይ ስንሸሟጥጥ ሽብር ስታነግሱ መከባበር ሲቀር ወይ ስንዘላለፍ በቀል ለመመለስ ስትገሰግሱ ወይ ሳላደምጣችሁ ወይ ሳንደማመጥ ሳታገላግሉ ምክር ሳትለግሱ ብጥብጥ ሲነግስ ሰላም ሲጠርብን ሳታሸማግሉ መሀል ቤት ሳትደርሱ ደሜ ላይመለስ በደም ሽሩሩ ይቅር አትንጫጩ ስሞት አታልቅሱ። ፌስቡክ ላይ አልጻፉ ነው ሌላ የለ። ወላሂ ከምሬ ነው። እኔ ፌስቡክ ላይ በሁለት መስመር በምጽፈው አንድ ነገር ብዙዎች ችግር ላይ ወድቃሉ። ሌላ ቦታ አንተ አዲስ አበባ በርገርህን ትበላለህ። የሆነ ክርስቲያን ከሆናችሁ ከነዚህ በተለይ እጃችሁ ላይ ካለው ሞባይል ታቀቡ፣ እኔን ጨምሮ ሁላችንም። ይቀጥላል። ይልቅ ዛሬ ይቅር በሉ በልዩነት አንዱኑልኝ። እኔም ላውርድ በቀል ጦሬን ሰላም ፍቅር ይሁንልኝ። በቀዬ ዛፍ ይተከል አዝመራውም ይዝመርልኝ። አብሮ መኖር መተሳሰብ መደማመጥ ይበብልኝ። ይህ ጉልበቴ የወጣቱ ብሩህ ኮቴ ስብጅማቴ በመከባበር መደማመጥ ይዳብርና ይደግፈኝ ለልማቴ። ሁከት ሽብር ነፍጥ ይጥፋና ሰላም ኑሮ ይድመቅ ቤቴ። አለዚያማ ባጉሎኔ ባጉል ትዕቢት ተወጥሬ እኔነቴን ከሰው በላይ እየጠራው የሌላውን አሽቀንጥሬ ዘር ማንዘሬን እየቆጠርኩ ሁከት ሳነክስ ደም ዘክሬ ደም ተቃባ ቤተሰቡ ጎራ ዞረ ነፍጥ አንግቦ በእኔ አደም የአደም ልጅ ረገፈ በዘር መድሎ ተለብልቦ። እውነት ያስለቅስ ነበር። ያሁን ባልቆ ነው እንጂ ኋላ ስሞት በበቀለም እንዴም ባላባ ቢፈስልኝ ደረት ቢደቃ ቢጮህልኝ ሙሾ ዜማ ቢዜምልኝ ደም ሊመለስ በቀል ቢታድ በእኔ አደም ቢያድምልኝ ሌላ አዳም ሊጨፈጭፍ ዘር ሊያጠፋ ቢተምልኝ ምን ሊፈይድ ምን ሊሆነኝ? እና ዛሬ እንመካከር፣ በመልካም አይን እንተያይ፣ እንደማመጥ በሎ አድምጡኝ፣ እንከባበር በሎ አክብሩኝ። ከደማችሁ ዘረኝነት ከበቀል ሰይፍ ታደጉልኝ። በሉ ንጩህ አንድ በሉ በቃ ይብቃህ ዘረኝነት። ደምን በደም አታቀባን አታደፍርስ ሰላም ህብረት። ቆንጅት ተነሽ፣ ጉብል ተነስ፣ እቴ ተነሽ፣ ወንድም ተነስ። አይበቃንም ጋኔል ማረስ ጠላት አቅፎ ጠላት ማጉረስ። ስሚኝ እቴ ስማኝ ጓዴ እኮ ተነስ መርዶን ድረስ። የህሊና ቁስል ክምር የዝንተ ዓለም ዕዳ ድርጊት ዘባተሎ ትቢያ ቅሪት የሞት ድራብ ጃሮ ስሪት አሳረኛ አሳር ጠሪ ጽልመት አልባሽ ከል ደዋሪ ዘረኝነት በራሪ መልከል ውጤም ውጥዳ ዘር አሳዳጅ አዝመራ ጥፊ አዚመኛ አዚም ገፊ ተናዳፊ ዘረ ዘሩ ዘረኝነት የዘር ውላጅ የዘር ፍሬ ጋልቦ አሳዳጅ ባለሰደፋ እያመትር ጡራይ ፍሬ። በልዩነት ወደ አንድነት ቃል ተግባባን እስኪንግዚህ ምን ይውጥህ እንዲህ ሲሆን የሞት ሞትህ ተናገር አብልኒህ አደን ምሱ ቤተ ሲኦ ልብቅ ፍጥረት ትቢያ ቢሉ ቢቀባቡህ ቢያላብሱ በሳጥናኤል ቀኛ አጃቢ በዲያብሎስ ቢመስሉ ቢያስተያዩህ ቢያጋንኑህ አትጠጋ ካልተጠጉህ ሙጠኛ ትል ካልተመኙህ ተነቃቃ ነቃሁብህ በመከባበር መደማመጥ ማነህና እጄ ልስጥህ። የዝማሬ እንጉርጉሮ ብዙ እንጉርጉሮ አለው ዘረኝነት አይደል? ግማሹ እኔ
ኦሮሞ ስለሆንኩ እንደዚህ ይላል። ሁሉም ምክንያት አሉ መቼም፣ ሁሉም ሲገድል ምክንያት አሉ አይደል? እነዛ ሊቢያ ላይ 30 ምስኪኖችን ያረዱትም ሰዎች የራሳቸው ምክንያት አላቸው። በቴሌቪዥን አይታችሁ ከሆነ እኮ የቁርአን አንቀጽ ጠቅሰው ነበር ያርዱ የነበረው አይደለም? አሁን እኔ በምለው አስተምሮት ቁርአን ውስጥ ይሄ ነገር ያለ ይመስላችኋል? የለም አይደል? እነዚህ ብላችሁ የምታምኑ ከሆነ ምን ነው ከዛን ሰዓት ጀምሮ እናንተ በተለይ የኪነ ጥበብ ሰዎች፣ ገጣሚዎች ምን ነው ለመስጊድ ሰዎች መልእክት አያስተላልፋችሁም? ለእናንተ ነው የቤት ስራ። የዝማሬ ህንጉርጉሮ፣ የሰበካህ መዳረሻ፣ የቅዳሴ ጭራውሎ፣ የበትርህ ስንዝር ጉሻ፣ የገበታ ሃይማኖት ዱቄት፣ የሽሩሩ ውልህ ፈሊጥ፣ ዘረኝነት ሞት ከሆነ መዛለቂያው ተወኝ። ዘሩ ዘረኝነት፣ ግመኝነት ኔ ለቀቅ። አዎ ለቀቅ። አታሳምር፣ አታዳምቅ። አንተንማ እዚያው በሩቅ እዚያው በዚያው ለበጣህን ያስረሽ ምቹ ፈሊጥህን። እናም ከውልድዋል ከውልድሁን አበሻ ምድር ቦታ አይደለም። በዘር ፍሬ ተመንዝሮ ስንት ወዘላ እምቡጥ ነዶ በልፋፌህ ሲመነዘር። አሁን ትላንትና እዚች ጉራዩ ሩቀት ሲሉ ሲንገበገብ በቶን እሳት ተበትኖ እንደ ጨው ዘር። ዋግ እንዳየው የአዝመራ እህል ከጥንስሱ መና ሲቀር፣ በቱፍታህ ቋይ ንዳድ በትናጋ ተዘናግቶ፣ በቁመናው ለዛው ነጥፎ እሱነቱ ሳይሞት ሞቶ፣ ያስረሽ ምቹ ገቢር ዋጋ የችሮታ ፋና ፈለግ፣ የቀሳፌ ግዳይ ጥሎች ሲንጠባጠብ እንደ ዶፍ መልክ። እያየሁት እያየ ነው እያወቅኩት እያወቅ ነው። ይህ ድንፋታ ይህ ፉከራ እጅ ስጡ እጅን ይውት መሆኑ ነው። አወይ አለማወቅ፣ ለዚያውም አበሻን አለማወቅ ከባድ ችግር ነው። ጎበዞቹ አበሻን ሳያውቁ ቀርተው 10 ምናምን ክርስቲያኖችን አረዱ። ምንም ስላረጉ አይደለም፣ ስራ ፍለጋ ሰው ሀገር ስለተገኙ ነው። አብሯቸው የነበረው እስላም ያደረገውን ሁላችሁም ታስታውሳላችሁ አይደል? አበሻን አለማወቅ ማለት ይሄ ነው። ተለምዷላ በሙት መድመቅ መዘማነን መጨማለቅ፣ ተለምዷላ በደም መክበር በአፈር ሙሽት መለቃለቅ። በማን ምድር ማን ረክሶ በማን ዓለም ማንን ጥሶ ሊያንገበግብ ክፋት ነግሶ ዘሩ ነግሶ እንዳጋሰስ ሲያግበሰብስ እሾህ ክንዱን አንተርሶ። አይመስለኝም አይመስለንም አልታየኝም አልታየንም በመጣ እግርህ ወደ አገርህ አትበጀንም አትሆነንም። መቻነሰን ያምናው ቅርሻት የሞት ትፋት የሞት ግዛት፣ መቻነሰን ያምናው ጣጣ የነግ በኔ የጣር ስጋት። ብቻ ዘረኝነት የአምባገነን መንበር እርካብ ማን አለብኝ ባይነትህ ደርሶ ጅንን ደሞቁንን ያ ፉከራ ያኩራትህ። በልዩነት በአንድነት በመደመር በመቻቻል ቃል ተመቷል። እስኪ እንግዲህ ምን ይውጥህ እንዲህ ሲሞት የሞት ሞትህ ተናገራ በልንህ። አደንም እሱ ቤተ ሲሆን ልብቅ ፍጥረት ትቢያ ቢሉህ ቢቀባቡህ ቢያላብሱህ በሳጥናኤል ቀኝ አጃቢ በዲያብሎስ ቢመስሉህ ቢያስተያዩህ ቢያጋንኑህ አትጠጋ ካልተጠጉህ። ሙጥኝ አትል ካልተመኙህ ተነቃቃን ነቃሁብህ። ማነህና እጄ ልስጥህ። በጣም አመሰግናለሁ። ስለዚህ አሁን እኔ ስናገር እንደሰማችሁት በሙሉ አዲስ ነገር አልተናገርኩም፣ አዲስ ነገር ልናገር አልመጣሁም። ሁላችሁ የምታውቁት ነው። የሚፈለገው ነጥብ ግን እናንተ እዚህ አዳራሽ ውስጥ ያላችሁ በመስሪያ ቤታችሁ፣ በስራ ቦታችሁ፣ በማንኛውም በምትችሉት በዚሁ በፌስቡካችሁም ቢሆን የሙስሊም ማህበረሰብ መሪዎች፣ የክርስቲያን ማህበረሰብ መሪዎች ኢድና ቅዱስ ዮሐንስ ሲመጣ ቴሌቪዥን ላይ ቀርበው እንኳን አደረሳችሁ ወይም ተረዳዱ ተዋደዱ ከሚለው ፖለቲካዊ መግለጫ ባለፈ ህብረተሰባቸውን ወደዚህ አሁን ወደ ተነጋገርንበት ጥሪ ቋሚ በሆነ መድረክ እንዲጣሩ፣ እንዲያስተምሩ፣ ተጽዕኖ እንድታሳድሩ፣ እንድትጠይቁ ጥሬን አቀርባለሁ። አመሰግናለሁ።